سب يا ملكك تشكر بينورهم محل اللي قومو عند حزب الى ايتوبيا ميتقمون نجر ما درك على بسلاله ببزوج يتچ نبره جبتوال نا محل اللي يمقوم بتام ببزوج يستچالنا አሁን ግን እኛ ግን ምንድ ነው እኔ በራሴ ብዙ አላስረዝምና ነገሩ መዳን ምን ይችላል ልክ እንደ አንተ አይነት ሰዎች ማhall መተው ወነቱን ዘርግፈው ወነቱን ተነጋግረው ማለፍ ካልተቻለ በስተቀር ይቅርታ የሚጠየቅበት ጉዳዮች ላይ ይቅርታ ተጠይቆ ተፋት ያሉበት ነገሮች እንደገና ደግሞ ጥሩ የነበሩን እንትን እንደ ሀገርም ሆነ እንደ ሊሉችም ነገር ጥሩ የነበሩን ነገሮችንም ደግሞ አበረታተን መጥፎዎችንም ነገሮች ደግሞ አውግዘን ነቅፈን ካላለፈን በስተቀር እኛ ወደፊት እንንራመዳለን ብዬ አላስብምና እኔ አያና ስፔሻሊ አንተን በጣም አድናቂ ነኝ አመሰግናለሁ በጣም ብዙ አስረዘምኩኝ ቴንክ ዩ አያና ትግሬ ለማው እንትን ካውንስሉ ላይ ያነሳው ነገር ስላለ እኔም እዚህ ጋር ከፍቼ ይዤው ነው ያለሁትና በዲቴል ሌላ ጊዜ እንነጋገርበታለን ግን እናንተ ሼር ካደረጋችሁ በኋላ አንድ ጊዜ እንለፍና እናንተ ሼር ካደረጋችሁ በኋላ ክፍል 2 አንቀጽ 6ን 7 ነጥቦች አሉትና እነሱን ነጥቦች አይቼ እሱን አብሬ አነብላችኋለሁ እዚህ በእንግሊዘኛው ወይ በአማርኛው አነበውና እንድታዩት ፈልጋለሁኝ ምን አይነት ኢንስቲትዩሽን ሴት ማድረግ እንደምንችል እና ሴት የተደረገውን ራሱ ሪዲም አድርገን ተቀበልን ኦሬዲ ያለውን የኛ አድርገን ምን ሄደበት መንገድ ላይ አብረን መስራት እንደምንችል እንዳልከው መሐል ላይ የሚገባ ነገር መሐል ላይ ብቻም ሳይሆን አረ ትንሽ እንደው ሚዛናዊነት አሳያለው ካልክ አይ ይሄኛውም እኮ እስቲ ቆይ መሐል ምናልባት ወደ ሰላም ይሄ ነገር ይፈታ ተወው ምትል አይነት ገላጋይነት ነገር ካሳየ ኢሚዲየትሊ ታርጌት ነው የምትደረገው ኢሚዲየትሊ ታርጌት ነውና አጨን ማንስተሃል አስተውሳለው ፌሮ ነጋዴ ምን የፒፒ እንትን ሆነ ምናምን ብለው ወይመን ላይ ገብቶ ራሱን ኤክስፕሌን ማድረግ ወነበረበት ሰዓት አስተውሳለሁ ያው ካለፈ በኋላ እንደዛ ሌብሊንግ የተሰራበትን እንዳልተሰራ ተደርጎ ኦፍ ኮርስ ተረስቶ ሂሮ ስትሆን ያው ሁሉም ሂሮ ያርጎ ይዛል እሱን ችግር የለውም ያለፈ ለፈሰሰውሃ ብለን እዛ ላይም ገብተን ሌላ አዲስ ነገር አናደርግም ግን ምንረሳውም ነገር አይደለም ቢኮዝ እኔ ባይዘው አንዱ እነት ለመነጋገር ከሆነ አንዱ በዚህ ደረጃ ወጥቼ እንድነጋገርም ከሚያስገድዱኝ አይ ቲንክ ካንድ ህቴጋ ከዚህ በፊት ሳውራ ነበርና ከሚያስገድደኝ የኦሮሞ ፖለቲክስ ውስጥ በዚህ ደረጃ ወጥቼ ተነጋግሬ ከሰዎች ጋር ዲል እንዳደረግ ኢትዮጵያ ፖለቲክስ ውስጥ እንደዛ እንዳደረግ ከሚያስገድደኝ አንዱ ነገሮች መካከል አጫሉ የተናገረው አንድ ኢንተርቪው ላይ የተናገረው ነገርና ሰገሌ ኬነን አቦ የሚለው ዘፈን ውስጥ ያለው ፖለቲካል ሚስጥር ስለገባኝ አደራ እንዳለብኝ ስለሚሰማኝም ነው አንዱም ሪዝን ኦፍ ኮርስ መሬት ላይ ያለው ኦሬዲ የሚሰቃየው የሚሞተው ህዝባችን ያሳዝነኛል ግን የሆነ አይነት ኢግናይት የሚያደርግ ነገር ነበርውና በዛ ደረጃ በኢሞሽናሊ ኦፕን በሆነ ደረጃ ምንነጋገርበት ጊዜ እንዳይነደስ አሁን ኢንትሮዳክሽን ላይ ስለሆነ ነው እንጂ በጣም የሚያብሰለስል የሚሰማ ነገር ነው እነት ካሰብ ነው እንደሰው ሆነን ካሰብ ነው እሱ ያው ሰው ነው ከሰውም ሰው ነው ያው ለዘላለም ነው የሚኖረው ታውቃለህ ጀግና አይሞትምና እሱን እዛ ጋር ነው ቴንክ ዩ አመሰግናለሁ ጀርስልኝ እኔ አላነሳው ለምንድነው በርታበት ማለይ መሆን ያሰድባል እነትም ቢኖር ትልቅነት ነውና ያው እኔ ምንድነው ያው ብዙ ጊዜ ምንድነው መሰለ ሰዎች በሚሰሩት ነገር ቆም ባሉበት በህይወት ባሉበት ሰዓት አናከብርምና ይሄንን ነገር መለማመድ አለብን ማhall መሆን ደግሞ በጣም ችግር ነው እኔ እሱ አትስደበኝ እንጂ ይወል እኔ እዚህ ፊቴን ማስመታላት ወለጋ ውስጥ ያለችው you know እንደዛ አይነት ይሄ ሁሉ አምስት አመት ስቃይ ውስጥ የኖረችው እናት አማራ ክልል ላይ አመርጦ ለማርያም ያለች አንዲት ከጆዳፍ ህይወት የምትኖር ሴትዮ ወይም አዲስ አበባ ፍንፍኔ ላይ ሰርታ ጉልት ቸርችራ ለመብላት ምን አለ ሰላም በሆነልን ብላ አምላኳን ጧት ተነስተ አምትለምነው እናት እሷ አያና አይጠቅመንም አትበል እንጂ ሌላው ሚለኝ እኔ ግዴልኝ ተንደላቆ እነሱ ከነሱ ጉዳይ እነሱ ነው አይኔ እነሱ ላይ ነው ያለ አይኔ እነሱ ላይ ነው ያለ የነሱን ቀን መለወጥ የነሱን ዘመን መለወጥ ነው መፈልገው ትልቁ ትግሌ እዛ እዚህ ጋር መጥቶ አሸብሻቢው አጨብጫቢው ከመረዳት ጉድለትም ተጠቃሚነትም ከዝም ብሎ ግር ከመአለት አጎቴ እንደዛ ብሏል ከአጎቴ ተቃራኒ አለልም ብሎም የሚናገር ሰው አለ ብዙ አይነት ሰው ነው ያለው የሰው ልጅ ደረጃው ይለያያልና
አክዝኔ እኔ ዘመዶች ይህንን ነው ያወሩ የነበሩት በቀደም ጠበል ላይ ወይም ደግሞ ቁጭ ብለን ስንወያይ በርዝዴ ወይ ግራጁዌሽን ላይ አጎቴ ፖለቲካ ያውቃል እሱ ሲናገር የሰማሁት የእኛ ሰዎች እንዲህ ሲያወሩ ሰምቻል በቃ እሱን ነው ብለው የሚላለ እሷን ነው የምናገረው እንጂ ጉዳይ ልፈትሽ ምንድን ነው የተያዋጣል የሚል ነገር አቅሙም ፍላጎቱም የሌለው ስለሚኖር በዛ ደረጃ እኔ እንትን የሰጥ አገባ ውስጥ አልገባም። ከዛ ኃይል የሚችል አብሮኝ የሚሰራ ብዙ ነው የሚፈልግ ይኸው እንደና ለሚ ብዙ መጥቶ እኔ መደነቁን ማለም የሚፈልግ የሚሰራ ነገ ተነስቼ ከነገ ወዲያ ሰኞ ዕለት ወይ ማክሰኞ ዕለት እንዲህ አድርገን ትዊተር ላይ ይሄን እናደርጋለን፣ እዚህ ቦታ ይሄን እንለጥፋለን፣ በየ ባላችሁ በየፌስቡካችሁ በየቴሌግራሙ እንዲናደርግ ብዬ ነገ አንድ ሊንክ ባደርግ ዘሎ አብሮኝ የሚገባ ይሄ ጉዳይ የገባው ሰው ለህዝቡ የሚያስብ ብዙ ነው፣ ቁጥር የለውም። እሱን ስለሚያውቁ ነው ወይ መግፋት መሳ ምናም የሚደረገው ከቁብ ማልቆጥሮም ዶን ወሪ አባውት ለልህ ነው መሐመድ መሐመድ ሳኒ አያና በጣም ነው ማመሰግነው። ቆንጆ ነው። ትላንትና መሰለኝ አብረን ነበርን እና በአጋጣሚ ሳይሳካልኝ ቀርቼ ወጣሁ። ይሄን ያው ወደ ፖይንቱ ስመለስ ያው የኢትዮጵያ ፖለቲካ እንግዲህ በጣም አስቸጋሪ የሆነ ነው አሁን ያለበት ሁኔታ። ላለፉት ዘለግ ያሉ ጊዜያቶች በተለይ እነኛ ያለፉት 5 ዓመታት ኦልሞስት በጦርነት ነው ያሳለፍ ነው። እነዚህ ነገሮች ደግሞ ኮንስኩዌንሳቸው የኑሮ ውድነትን ያለመረጋጋትን ምናምን ነገር አምጥተዋል፣ በጣም በከፍተኛ ሁኔታ ማለት ነው። አይተህ ከሆነ ወደ ሰሜን አካባቢ አላረሱም በአጠቃላይ ማለት ነው። ለዚህ ሁሉም በተለይ በውጭ ያለ ነው ሁላችንም ተጠያቂዎች ነን ባይ ነኝ። በሶሻል ሚዲያ ተጠቃሚዎች የመጀመሪያ ተጠያቂ እኛን የምንኖረው፣ ሁለተኛ ያን ማረጋጋት የነበረበት መንግስት ነው። መንግስትም ኃላፊነት ትልቁን ድርሻ ይወስዳል። ሶስተኛ ጫካ እየገቡ በተለያየ ጎራ በእኛም በኩል በተቃራኒም በኩል እየገቡ ያሉትን ነው እና እኔ በትጥቅ ትግል አላምንም። ይሄ የኔ ግል አስተያየት ነው። ምክንያቱም እንደ አንድ ኤቪደንስ የሚሆነኝ ራሱ የኦሮሞ ያለፉት ትግሎች ናቸው። ያለፉት የኦሮሞ ትግል አይተህ ከሆነ በትጥቅ ትግል 40 እና 50 ዓመት አሳልፈናል። በእርግጥ እነሱ የወለዷቸው እነሱ የእነሱ ትሩፋት የሆኑ የፖለቲካ እንትኖች አሉ፣ ዛሬ ለዚህ ያበቁን ማለት ነው። ብዙ ፖለቲከኛ የተፈጠረው ከዛ ነው። የሆነ ሆኖ ግን ከትጥቅ ትግሉ በላይ ህዝባዊ ትግሉ ሰላማዊ ትግሉ ነው ውጤት አምጥቶ ዶክተር አብይን 4 ኪሎ አድርሶ እነ ጀዋርን ከሚኒሶታ ፊንፊኔ አድርሶ አባውን ከኤርትራ ወደ መሀል ያመጣው ማለት ነው። ስለዚህ ብዙ ጊዜ ነገሮች በጦርነት ብቻ አይደሉም ማስተካከል የሚችሉት። ገፍቶ ከመጣ ጉዳዩ ገፍቶ ከመጣ በጣም እንትን ካለ ህዝቡ ራሱ ሳይወድ በግድ ይነሳል። ስለዚህ ቀድሞ እነኚህ ነገሮችን ሳያሟሉ ጊዜ ሳይሰጠው ምን ሳይል ወደ ጦርነት መግባቱ ብዙም አስፈላጊ አይደለም። በተለይ በአሁኑ ሰዓት ኦሮሚያ ውስጥ አንተ እንዳልከው በዚህ በወለጋ በጉጂ ቦረና አካባቢ ያሉ ችግሮች በህዝቡ ላይ ትልቅ ተጽዕኖ ነው እያመጡ ያሉት። ህዝቡ ማረስ አልቻለም፣ ዘሴም ሰሜኑ ላይ እንዳለው ማለት ነው። ስለዚህ ይህን ያህል ኑሮ ውድነቱ ቢመጣ ምንም የሚገርም አይደለም። ምክንያቱም ካረሰው ያላረሰው ይበልጣል፣ ከነገደው ያልነገደው ይበልጣል። መሳሪያ አንግቦ ምግብ ይመስል ሁሉም በየፊናው በየጎራው ነው ያለው እና እነኚህ ነገሮች አሁን በተጀመሩት በእርቅ ቢጠቃለል በእርቅ መንገድ ቢኬድ ወደ ጠረጴዛ ቢመጣ ሁሉም ተጠቃሚ ይሆናል፣ ሁለቱም ጎራ ማለት ነው። መንግስትም ተጠቃሚ ይሆናል፣ ተቃዋሚዎችም ተጠቃሚ ይሆናሉ። በተለይ በውጭ በኩል አይተህ ከሆነ አመራሮች አይሞቱም፣ ዛሬም አሉ። ትናንትና አርበኞች ግንቦት ሰባትን ሲመሩ የነበሩ ኦነግን ሲመሩ የነበሩ የተለያዩ ድርጅቶችን ሲመሩ የነበሩ ሰዎች አሉ። ግን እነሱ በመሯቸው መንገድ ስንት የድሃ ልጅ በ100 ሺህ የሚቆጠር በሚሊዮን የሚቆጠር የድሃ ልጅ አልቋል። ከዚህ ነገር እንዴት እንውጣ የሚለው አሁን አንተ ኒውትራል ሆነ መሀል ላይ የሆነ ስትጫወት በአንድ ጊዜ ታርጋ ይሰጣል። ብልጽግና ነው ምናምን ትባላለ፣ ወይም ደግሞ ሸኔ ነው ትባለ፣ ወይ አንድም ጎራ ካልያዝክ። በተለይ መቃወምን ባህል አድርገናል። አሁን እኛ ሀገር ውስጥ መቃወም በቃ መቃወም ጀግና ያደርጋል። ታየ ደንዳን አሁን በቀደም በተናገረው ጀግና ሊያደርገው የሚፈልግ ሰው አለ። ትላንት ግሪሳ ብሎ ስም ያወጣለንን ሰው ረስቶ ዛሬ ተገልብጦ እሱ ሲቃወም እሱን ማጀገን የሚፈልጉ ብዙ ሰዎች እየሰማው ነው።
እና የለለ ነገር ነው አሁን ያለው ነገር በርግጥ እኛን አያቃጥለንም እሳቱ እኛ ጋር አይደርስም ሚል ከሆነ ቀኑን ይጠብቃል እንጂ ያገኛናል ስለዚህ የደሃ ልጅ ነው አገር ቤት ይያለቀ ያለው በቀን 3 መብላት ያልቻሉ ልጆች ሰርተው መብላት ያልቻሉ ልጆችን ከዚህ በጠቃቀን ነገር ያታለልናቸው በሚዲያ ያታለልናቸው በሳንቲም ያታለልናቸው ወደ ጦርነት የማግርናቸው ኢምባላንስ በሆነ መልኩ ባላንስ በሌለው መንግስት ትልቅ አቅም አለው ትልቅ ጉልበት አለው ኦፍ ኮርስ አንድ እውነት አለ በአንድ ሀገር ላይ አንድ መንግስት ነው መኖር ያለበት አልቲሜት ፓወር መጠቀም ያለበት መንግስት ነው ሌሎች ህዝቦች መብታቸውን ነው መጠየቅ ያለባቸው በሰላማዊ መንገድ መጠየቅ ይቻላል በሰላማዊ መንገድም ማሸነፍ ይቻላል ይሄ ደግሞ የቅርብ ጊዜ ታሪክ ነው የጦርነት ዘመን አልቋል አልፏል በብዙ ሀገሮች ጦርነት አውዳሚ እንጂ ምንም አይነት የፖለቲካ መፍትሄ ሊሆን እንደማይችል አረብ ሀገሮችን ማየት ይቻላል እነ ኢራቅን ማየት ይቻላል እነ ሊቢያን ማየት ይቻላል ብዙ የአፍሪካ የአረብ ሀገሮችን ማየት ይቻላል አፍሪካ ውስጥ ያሉ አረቦች ወይ ደግሞ ኢጃዎችን ማየት ይቻላል ምንም በጦርነት የባሰ ከድጦ ደማጡ ገቡ እንጂ ያተረፉት ውጤት የለም ህዝብ ግን እንደ ህዝብ ከተነሳ ጥያቄውን ካነገበ መንግስት ሳይወድ በግዱ ይመለሳል እነዛን ጥያቄዎች አንደሱ ሁለተኛ እነኚህ የፖለቲካ አንትሮች ቢያዩት አሁን ቢፈትሹት ሁሉ ጊዜ ግግም ብለን ሁላችንም የኔ ትክክል ነው ብቻ ከመንል አንድ ጊዜ አንዳንዴ ቆም ብለን የራሳችን ጥያቄ ምንድነው እጃችን ላይ ያለው ሌሎቹ የሚሉትስ ምንድነው ወደ መሃል ለመምጣት የግድ መጀመሪያ የራስህን ነው መፈተሽ ያለብህ የኔ ጥያቄ ምንድነው በሌላው ላይ ምን አይነት ተጽዕኖ ያመጣል ሌሎች ይቀበሉታል ወይ ወደ ሌሎች ወደ መድረክ ሳመጣው ምን ያህል ነው ተቀባይነቱ የሚለው ነገር መታየት ያለበት ይመስለኛል አለበለዚያ ጽንፍ ጽንፍ ይዘን ማንንም አሸናፊ በማይሆንበት የምስኪኑን ህዝብ ነው እናስጨርሰው አሁን አንተ ያስካቸው መንገዶች በጣም አሪፍ መንገድ ነው ባይነኝ እኔ ኖዋር ቢያንስ ጦርነት መቆም አለበት ከኢትዮጵያ ውስጥ ግድ አይደለም ጠመንጃ ማነገብ ግድ አይደለም ሐሳብ ማነገብ ነው at the same time አሁንም ደጋግሜ ብዙ መድረኮች ላይ እናገራለሁ መንግስትም ደግሞ በሰላማዊ መንገድ የሚታገሉትን ብሎክ መስጠት አለበት ክፍተት መስጠት አለበት ከሱም ጋር ያለውን ችግር አክሴፕትም አድሚት ማድረግ አለበት መንግስትም በመንግስት ስምም የሚደረጉ ነገሮች በነገራችን ላይ አብዛኛው በካድሬ የሚጫወቱት ጨዋታ ነው ካድሬ ከታች ለመወደድ ብሎ ስልጣን ለማግኘት ብሎ ወደፊት ለመምጣት ብሎ የሚያደርጋቸው ፍጹም በጣም ብዙ ቆሻሻ ነገሮች አሉ ከታች መሸጋገሪያ ለማድረግ ይሄን ሰረው ብሎ ከላይ የስልጣን ለማግኘት የሚያደርጋቸው ሚስ ኢንፎርሜሽን ኢንፎርሜሽን ከመስጠት የተሳሳተ ኢንፎርሜሽን ከመስጠት ወደ መንግስት ከማቀበል አንስቶ እርምጃ ከመውሰድ አንስቶ ከማሰር ከመግረፍ ታች የሚሰሩ ብዙ ቆሻሻ ነገሮች አሉ እነኚህ ነገሮችን መንግስትም በራሱ በኩል ውስጥ ያለውን ነገር ማየት መፈተሽ አለበት ለርቁ መንግስት ያሳየው መለሳለስ አሁንም አጠናክሮ ነው መቀጠል ያለበት እነጃል መሮም የወሰዱትን ቁርጠኝነት ለርቁ ያለውን አገር አቋርጦ ሄዶ ለድርድር መቀመጡ በጣም ኢንካሬጅ የሚደረግ ነው አሁንም መበረታታት ያለበት ቢያንስ ቢያንስ ቶክስ አቁሙ ላይ ሁለቱም አካሎች ያለ ምንም ቅድመ ሁኔታ መስማማት ያለባቸው ይመስለኛል Thank you Mohe በጣም መስማማው ሐሳብ ነው ቢያንስ በቶክስ አቁም ደረጃ መስማማት አለባቸው ቶክስ አቁምኛ ስሙን ዝም ብለን ጋዜጣ ላይ አንብበነው ሳይሆን ቶክስ ሲቆም የማን ህይወት እንደሚጠርፍ ስለምናውቅ ነው ተባራሪ ጥይት አረብ ሀገር ድረስ አይመጣም አሜሪካ ድረስ አይመጣም ተባራሪ ጥይት ለንደን እና ጀርመን ዩሮፓ አይመጣም ተባራሪ ጥይት እዛ ያለ ሰው ነው የሚጠብሰው ፈንጂ የድሮን እና የፈንጂ ተፈንጣሪ የሚገለው እዛ ያለ ሰው ነው እና በእውነቱ ከሆነ እንወዳቸዋለን አብራችሁን እንድትሰሩ እንፈልጋለን ዲያስፖራ ውጪ ያላችሁ ወንድሞቻችን በተለይ ሚዲያ ላይ ያላችሁ አይ ነው ሚዲያ ላይ ብዙ ነገር ለምዳችኋል ብዙም ነገር ገና ነው ያላደገ ነገሮችም አሉን ግን እንፈልጋችኋለን አብራችን እንድትቆም እንፈልጋለን ግን እናንተን የሚመለከት አይደለም ስለናንተ እንዳይመስላችሁ እኔም እዚህም ኮሜንትም ላይ ያለው አንዳንዶቻችሁ የዋህም ናችሁ ብዙ ነገር ትላላችሁ እናንተን የሚመለከት ይሄ ህዝባችንን የሚመለከት ጉዳይ ነው ህዝባችንን የሚመለከት ጉዳይ ነው
እና ኦሮሚያ ውስጥ የሚሞተው አማራ ክልል ላይ የሚሞተው ህዝብ ነው፣ ሰው ነው፣ የሰው ልጅ ነው። አይ ነው ከእድሜም አንዳንዶቹ ያልተማሩም አሉ፣ እድሜም ደግሞ ብዙ ያልኖሩም ሊኖሩ ይችላሉ። እና ጦር መሳሪያ በሁለት በኩል ተይዞ እየተዋጉ በሁለት በኩል ከተያዘው ጦር መሳሪያ አንዱን አቁም ካልክ የአንዱ ደጋፊ እንደምትሆን የማይረዳ ሰው ራሱ ብዙ ሰው አይተናል። እኛ መንግስት ያቁም ማለት እኮ ቀላል፣ መንግስት ጦርነትን ያቁም፣ ድብደባ ያቁም ማለት ይችላል እኮ ከብዶኝ አይደለም። ከዛ በኋላ ከአንተ ጋር ታጅቤ ተሟሙቀን ቁጭ እንላለን። ግን መንግስት ያቁም ካልኩኝ እኔ ኢሚዲየትሊ ተቃዋሚ ነኝ። መቃወም ፈርቼ ጠልቼ ሳይሆን በዛ ደረጃ እንደ ህዝብ ውጤት ማምጣት አልችልም፣ እከፍለዋለሁ። መንግስትን የሚደግፍም አለ። ከዛ በኋላ እኔ እንደ ተቃዋሚ ሌብል ተደረግኩኝ፣ እዛና እዚህ ሆናለሁ ማለት ወይም ደግሞ ወላ ወይም ደግሞ እንትን ፋኖ ተኩስ ያቆም ስል የመንግስት ደጋፊ ሆንኩ ማለት ነው። አውቶማቲክሊ በንግግር እኔ ሁለቱም ጋር ሆኜ አልልም ስል ለምን እንደዛ እንደሚኮሰኩስ ይገባኛልና፣ መታችሁ ጆይን አድርጉን። ይሄ ነው ትክክለኛ ለህዝብ አዋጭ ቦታ፣ ይሄ ነው እንደ ህዝብ ማለት እንደ ካድሬ፣ እንደ ፖለቲከኛ፣ እንደ ፖለቲካ አካል እንደዛ ከሆናችሁ በርቱ። እኔ እንደዛ ከሆናችሁ በርቱ። እኔ ፖለቲካን የምታራምዱ ሰዎች በዛ ደረጃ ከሆነ ያላችሁ ተሰላፊነታችሁ ዘርስ ናቲንግ ሮንግ ዊዝ ዳት። መንግስት ላይ ነው የምታደርጉትን ነገር ሁሉ መንግስት ያተኮረ፣ መንግስት ያቁም፣ መንግስት እንዲያርግ ብላችሁ ዝመቱ። ምንም እኔ እሱ ላስቆማችሁ አይደለም። አይ የመንግስት እኔ ደግሞ የመንግስት ካድሬ ወይም የመንግስት ደጋፊ እንደመሆኔ ነው እንጂ ከመንግስት ጋር የምሰራው ነገር አለ እንደ ህዝብ የሚባል ይሄ ሁሉን አቀፍ የሆነ ነገር አይዋጥልኝም። ከተቃዋሚው አንጻር ያለው ነገር ይቁም፣ እነኚህ ይጥፉ፣ እንደዚህ ይሁኑ ብዬ ነው የምዘምተው ካላችሁ ደግሞ ዘመቱ። ምንም ላረጋችሁ አልችልም። ሁለታችሁም ግን በምታደርጉት ነገር ለህዝባችን ጉዳት ይመጣል ከሁለቱ ጋር። ቢኮዝ መንግስት ብቻውን ከራሱ ጋር አይጋጭም። ይት አድርግ መንግስት ከራሱ ጋር አይጋጭም። ብቻውን ተነስቶ አብሾ እንዳለበት ሄዶ ህዝብ እየገደለ እንዳለ አስመስሎ የሚወራው ወሬ አይደለም። እየተደረገ ያለው ነገር ግጭት ያለባቸው አካባቢዎች ላይ ነው። ህዝብ ግጭት የሌለበት አካባቢ ላይ ሬሌቲቭ ፒስ ያለው እዛ ነው። ኦፍኮርስ ዲሞክራሲ አለ ወይ፣ የህዝቦች መብት የተከበረ ነው ወይ፣ ጥቃቶች አይደርሱም ወይ የሚለው እሱ ሌላ ጥያቄ። ግን አሁን የምናየው አይነት ላርጅ ስኬል የሆነ የህዝቦች መፈናቀል፣ ወጥቶ አለመግባት፣ ንግድ አለመነገር፣ በጣም በዛ ደረጃ ያለው ነገር የሚታዩ ግጭቶች ያሉበት አካባቢ ላይ ነው። ግጭት ደግሞ ብቻ መጋጨት የለም፣ ሁለት አካል ነው የሚጋጨው። ግጭት ይቁም፣ ጦርነት ይቁም፣ ተኩስ ይቁም ስንል አንድ አካል ላይ አተኩረን ተኩስ ይቁም ማለት አንድ አካል ላይ ወገንተኛ ያደርገናል፣ አሰች ውጤታማ ያደርገናል። እና በዛ ደረጃ ነው የምንንቀሳቀሰው። ይሄ በዛ ሌብሊንግ ምናምኑ ሪሊ ኢሬሌቫንት ነው። ምንሰራው ስራ ላይ እንቅፋት ለመሆን የሚደረገው ጥረት ራስን ሊጎዳ ይችላል። ወደዋለሁ ደግፈዋለሁ የሚለውን አካል ከመጉዳት ያለፈ አሁን በመንግስት በኩል ያሉ አካላት አይ ቲንክ ብልጠት ባለበት ሁኔታ የተደራጁም ስለሆኑ ይመስለኛል እነሱም ላይ ጫና እንደሚኖር እያወቁም ቢሆን በተቻላቸው መጠን ይሄንን የራሳቸው የማስመሰል እና የማድረግ ነገር ነው የሚታየው። ብልጠት ነው። እኔ ይሄንን ነው የምላችሁ፣ ብልጠት ነው። አንዳንዶቹ ደግሞ ካለመደራጀትም ትክክለኛ የፖለቲካ እውቀት ካላቸው ጋር ካለመታሰርም አንጻር ብልጠት የጎደለው እና ማስተዋል የጎደለው እንደዚህ አይነት እንቅስቃሴ ፖፑለስ እንደሆነ ከህዝብ ጋር የተያያዘ እንደሆነ ሁሉን የሚመለከት እንደሆነ ማይቀር እንደሆነ ህዝብ በስፋት እና በከፍተኛ ኃይል እንደሚደግፈው እኛ አሁን ከእናንተ ጋር ከመነጋገር ባለፈ አዌርነስ ከመፍጠር ባለፈ ሀሳብ ከማብላላት ባለፈ እኮ ገና ምንም አላደረግም። አም ቴሊንግ ገና ምንም አልተሰራም። የሚደረጉ ነገሮች አሉ፣ ሜታዲካል የሆኑ ነገሮች፣ እንቅስቃሴዎች ይኖራሉ፣ ህዝብን የሚያሳትፉ ጅለጅ የሚያያይዙ ፕሬሸር ካምፔኖች ይኖራሉ። እነኛ ሲጀመሩ እነኛ ወደዚህ መምጣት ሲጀምሩ ዛሬ ጠላት አድርጋችሁ ይህንን ሌብል ካደረጋችሁ የምትደግፉትን አካል እያጋለጣችሁት ያላችሁት ለባክላሽ ነው። ፖለቲካሊ አይቀበላችሁም። ማንም የምትደግፉት አካል እንዲያርጉልኝ እንደማይላችሁ ነው መስላችሁ። ቢኮዝ ፖለቲካሊ እውቀት ያላቸው ሰዎች ናቸው ውስጡ ያሉት የሚመሩት እና ይነግሯችኋል። ይሄ ፖፑለስ ነው፣ እውነተኛ አካሄድ ነው፣ እኛም የምንሰራበትን ነገር ነው የሚናገሩት። ይሄንን አቅጣጫ እንደው በጣም ባታሳልጡት እንኳን ይሄን ጠላት አድርጋችሁ ሌብል አድርጋችሁ ፊቱ መቆም ጉዳት ያደርስብናል ብለው የከለከሏችሁ ነበረ። ሮግ የሆናችሁ ናችሁ ብዙዎቻችሁ። እና ያው የራሳችሁን ስሜት እና አክስቴ ስትል ሰማው ከሚል ያለፈ ብዙ ነገር አላይባችሁም። እና ከዛ ውስጥ ወጥተን ትንሽ በማስተዋል መሄድ ነው። ይሄ የህዝብ ድምፅ ነው፣ የህዝብ ፍላጎት ነው።
أيانا زيجا يا دراجو بارتي يلم مين مرت بثي تقام يلم سبسبو مين مياوات أو بريلم من يلم هي يهز بسم يهز بدمس يهز في اللاجوت يهز بسميت بس عن صار بتردد تتنك كاتشو ترام دالاتشو جنام ريت رجتو يمين كسا كسنا غير ساينور تلا ترجعتشو بس زاد درجة مسيم أواج إنك يلو ملاشو هلون أما سجناشو هلو سكوني تناجراتشو كاتلو قدتا نتورك سلمي أستقر قدتا كذا بحالا وحيلا يكرتا وحيلا ناكو يوت قدتا كذا وحيلا ندزانار قدتا وحيلا غريتا مارا سولكو نلنا بينيام غنو والا سالة اش يسامع لاردن سي يسامع القدتا اش ايانا بتعب نوما مسجنو ዋናው ነገር ጦርነት ይቆም ከዛን ቀጥሎ ኢኮኖሚው ይደራጅ የሚል ነው ሐሳቡ ኢኮኖሚው ለመደራጀት ያው ጦርነት በሌለበት ቦታ ላይ መሆን አለበት የሚል እምነት አለኝ ጦርነቱ ግን እንዴት ይቆማል የሚል ነው ትልቁ አጠያቂ እንዴት ይቆማል ለማለት ሁለት አካሎች ናሉት እነዚህ ሁለት አካሎች ውስጥ የትኛው አካል በቤቲ በማን ተጽኖ ተደርጎ ይሄ ነገር ወደ ስምምነት ይመጣል የሚለው ነው ትልቁ ለኛው የሚያሳስበኝ አንደኛው ህዝብ ነው ህዝብ ፍላጎት አለው ጦርነቱ እንዲቆም ያው በተለይ ኢትዮጵያ ውስጥ የሚኖረው ማለት ነው ያውም ከኢትዮጵያ ነው ሐሳብን እየሰጠ ያለውት የበለጠ ስሜቱ እንደ ህዝብ አካል ጦርነት እንዲቆም ፈልጋለሁ ነገር ግን የዚህ ጦርነት መንስኤው በፋኖም ይሁን በኦላሁን እየተደረገ ያለው የኦላ ካየው በጣም ረጅም ጊዜ ወሰደ ነው ኦልሞስት ወደ 5 አመት ወደ 4 አመት ከመናምን አከባቢ የሆነ ነው ያለው ይሄ ምንድነው አንደኛ መንግስትም መጀመሪያ አከባቢ ላይ የተወሰኑ ግልጾች ሐሳብን በነጻነት ህዝቡ እንዳይገልጽ ሰላማዊ ሰልፎች እንዳይደረጉ እነዚህ ነገሮች በኃይል ለማስቆም በሚሞክርበት ሰዓት ላይ ቀሮ የተቀላቀለ አለ ሌላው ደግሞ በኢጎም እኛ መምራት አለብን ኦፒዶ እንዴት አሁን ማለት እንደተላላኪ ከነቀተም አንጻር መናናቅም በዛ ኢጎ ውስጥ ገብቶ ወደዚህ የገባም አለ ትልቁ ነገር ግን አሁን ላይ ግን ደንድኖ በጣም ማለት ከመንግስት ጋር ባላንስን ባያደርግ በቀላሉ የሚሸነፍ ኃይልም አይደለም ስለዚህ እልቂት ይፈጥራል ይሄንን እልቂት ማስቆም የሚቻለው ከፍተኛ የሆነ ተጽኖ ማሳደር መቻል አለበት በጣም ዋጋ ያስከፍላል ለማሳመን ከሁለቱም ወገን ማለት ነው እኔ ትልቁን ድርሻ ግን መንግስት መውሰድ አለበት ወደ ሰፊ ሆኖ ከነሱ በተሻለ መንግስት በጣም ብዙ ርምጃ መሄድ አለበት የሚል እምነት አለኝ በርግጥ ከማህበረሰቡ ውስጥ ነው ያሉት እነሱ ኦላም ቢሆን ያዩት ነው ነገሩ በቀላሉ እንደምታስበው በአንድ 4 ኪሎ እንደማይመጣ ያው እዛው እየረበሹ ከመቆየት በስተቀር መንግስትም በቀላሉ ተገፍቶ የሚሸነፍ እንዳልሆነ የገባቸው ይመስለኛል በዚህ አመታት ውስጥ ስለዚህ ምንድነው መንግስት ብዙ ነገሮችን መክፋት አለበት አሁን በተለይ በእኛ ማለት ነው በእኛ ውስጥ ትልቁ ከፋኖ ጋር ቢሆን ይሄን ያህል ይከብዳል ብያለሁ አላስብም ድርድሩ ተመስገን ጥሩ ነመጣና ሌላው ዛ አንዱ ጎበዜ የሚባል ሰው ቢመጣ ብዙም ለውጥ አይኖርም የፖለቲካል አይዲዮሎጂ እና ኢንተረስቱ ተመሳሳይ ነው ብዙም የሚራራቅ አይነት አይደለም እዚህ ግን ሰጥቶ በመቀበል ውስጥ መንግስት የሚያጣው ነገር ይኖራል ስለዚህ ያንን ነገር የሚያጣው ነገር ባላንስ ሰርቶ ለማጣት ማለት ለመስጠት ቁርጠኛ መሆን አለበት ብዬ ነው ማስበው ይሄ ነገር ሲኖር የተሻለ ወደ መሃል የመምጣት ዊን ዊን የሆነ ድርድሮችን የማድረግ እድል ይኖራል ብዬ አስባለሁ ስለዚህ እኛ በጣም በትልቅ ተስፋ ስንጠብቀው የነበረው ፌል በማድረጉ እኔ በፐርሰናሊ በጣም አዝኛለሁ የባለፈው ድርድር ሁለተኛው አሁን ሶስተኛ ይኖራል ብለን ተስፋ እናረጋለን
ይሄኛውም ከመጣም በጣም በተለይ በዲያስፖራው የነበረው ፉከራ ቆሞ ምክንያቱም እኛ ነን እዚህ አገር ውስጥ ያለንን እሳቱን እየለበለበን ያለው በ20 ኪሎ ሜትር ርቀት ውስጥ ነው ያለ ነው እና እዛ በርቀት ሆኖ ሁሉንም ነገር በድንፋታና እዛ ቁጭ ብሎ አይብይ መስትጎ በማለት ብቻ የሚፈታ አይደለም። ስለዚህ ነገሮችን እነሱን በሰከነ ልብ ይህንን ተረጋግተው አስበው እንትን እንዲያደርጉ ነው። እና አንደኛው ግን እዚህ ጋር የኦሮሚያን ጥያቄ የሚሆን የብሔረሰቦች ጥያቄ በዜግነት ፖለቲካ ውስጥ ይፈታል የሚል አንድ ጓደኛ እዚህ ውስጥ ወንድሜ ያነሳዋለ። እኔ የዜግነት ፖለቲካ ስሪቱ በራሱ ብዙ ብዙ ውስብስብ የሆነ ነው። በአንድ መደብ ላይ የተሰራ ነው። በአንድ ግልጽ በአማራዊ መደብ የተሰራ ኢትዮጵያ ውስጥ የሌሎች ብሔሮች ጥያቄ ይፈታል ብሎ ማሰብ ትንሽ ብዙ አከራካሪ ስለሆነ፣ በዛ ላይ ደግሞ ብዙም እየወጣ ፌዝ አውት እያደረገ ያለ ነው። ግን መሰብሰብ ይቻላል። ሌላው አንድ ላይ በጥቅል ተሰብስቦ መጥቶ ወደፊት አሁን እየሰራ ያለው የኢትዮጵያ ብለን የምናስበውን ኢትዮጵያ ብሎ ካሰበ በአይምሮ ውስጥ እሱ ሆኖ ከሆነ ሊሆን ይችላል። ግን ከዚህ በፊት ያለፈው ብዙ አባቶቻችን ሲታገሉት የነበረውን አይነት እሳቤ ከሆነ ግን እሱ ከሽፏል፣ አያዋጣም የሚል አመለካከት አለኝ። አመሰግናለሁ። አያና አድናቂ ነኝ፣ በጣም ነው ሞድ። ቴንክ ዩ ሚኒሽን ስላደረገ ለመለስለት እኔ መሰለኝ። አንተን አይደለም አንተን አይደለም። አንደኛ፣ ሁለተኛ ደግሞ ጥያቄ አይደለም የጠየቀው አስተያየቱን ስለሆነ የሰጠው በዛ እናድርግ። እስካሁን ቁጭ ብለው በጨዋነት እየጠበቁን ያሉ ሰዎች አሉና እነሱን እያናገርን ነው የምንሄደው። ዋሂላ ግሬት አማራ፣ ከዛ ሶርቆ። ታንክ ዩ አያና። አይ አግሪ ዊዝ ዩ ቢኮዝ እኔ ክለብ ሃውስ ላይም በጣም አድናቂ ነኝ። ሀሳብን ሁሌም ወዳለው ጥሩ አይዲያ አለ። ይለያል። አይዲያም በፊትም የተለየ ነው፣ አሁንም ሞር ደግሞ እንደዚህ አይነት አይዲያ የተለየ አይዲያ ይዘምታ አቴንሽን ማግኘት በጣም ደስ ብሎኛል። መገለጥ ደስ ብሎኛል። ተገለጥክ ክለብ ሃውስ ላይ ሰሚ ብታጣም፣ አሁን ቲክቶክ ላይ ማንም ኦሮሞ መጥቶ ፋይት አድርጎ ይህን ሚዲያ መውሰድ በማይችልበት ታይም መተ ሚዲያውን ቀይረዋል። የቲክቶክን እይታ ራሱ ቀየርከው። ሁሉም ሰው ቲክቶክ ላይ አይቶ ማን ነው እሱ ብሎ አንተን ማሰቡ ራሱ አንድ ትልቅ ነገር ነው። እኔ በጣም አድናቂ ነኝ። በጣም አይ አግሪ ዊዝ ዩ ሀሳብን በጣም ነው ደስ የሚለኝ። በጣም ወደዋለሁ። ሀሳቢ ደግሞ የሰላም ነው። ሁሉም ሰው በአንድነት እንዴት አድርጎ በሰላም መኖር ይችላል? ሰላም እንዴት ይሰፍናል ነው እንጂ ማባላት የለው። እናጥፋ፣ እንግደል፣ ይውደቅ፣ ይሰበር ምናምን የለውም። ይሄ ደግሞ ማናችንም ሰፖርት ማድረግ ያለብን ሀሳብ ነው። ለምን እኔ በጣም ከውጭ ተመልሼ አሁን ወደ ሀገር ውስጥ ነው ያለሁት። ስመጣ የሆነ ሰው ሲያወራኝ ግዳ አባቱ ሙቶ አባቱን እንኳን ሄዶ አልቀበረም። በጣም የሚያሳዝን ነገር ማለት ነው። ይሄ ማለት ከዚህ በላይ ሞት የለም ማለት ነው። ይሄ ምንድን ነው? የሰላም ማጣት ችግር ነው ማለት ነው። ለዚህ የሚያሳስበው ኢኮኖሚ አይደለም፣ የሚያሳስበው ሀብት አይደለም፣ የሚያሳስበው ቢዝነስ አይደለም፣ የሚያሳስበው ሰው በሰላም ወጥቶ መግባት ነው። ያ ደግሞ የሚያስፈልገው ሰላም መስፈን አለበት። በኦሮሚያ ክልል፣ አማራ ክልል አሁን ነው የመጣው። ኦሮሚያ ክልል አስብ፣ 5 ዓመት 6 ዓመት ቆየበት። ይሄ ሰው ቢዝነስ የሚሰራም ይሁን ነዋሪውም ይሁን እንዴት ነው እየኖረ ያለውን ነገር ብለህ ብታስብ በጣም የሚያሳፍር ነገር ነው። ለዚህ ሀሳብ ሰላም ይምጣ፣ በሰላም ይፈታ፣ ሁሉ ነገር ሰላም ይሁን ማለት በጣም ደስ ብሎኛል። አድናቂ ነኝ በጣም። በዚሁ ቀጥል። ማንም ሰው ሊያቆም አይገባም። መቼም ወደኋላ ትመለስ። ሀሳብ ደግሞ ከ99% ተቀብሎታል። አንድ ሰው ስላልተቀበለ 1% ስላልተቀበለ መቼም ቢሆን ወደኋላ ተመልሰ እንዳትቆም ነው የምልህ። ታንኪዩ። በጣም ወዳለው፣ በጣም አከብረሃለው። ታንኪዩ። ታንኪዩ። እግዚአብሔር ይስጥልኝ ዋይላ፣ አፕሪሺየት ኢት። በጣም ልብ የሚያሞቅ ነገር ነው። እግዚአብሔር ይስጥልኝ። እናንተን ይዘን ነው እንግዲህ ወደፊት የምንሄደው። እኔ የምደናቀፍበትም በነገራችን ላይ ለሰከንድም ያህል ሀሳቤንም ሊሰርቁ አይችሉም። እንዳልኩ አይኔ እኔ ያለው ማን ላይ እንደሆነ አውቃለሁ።
አቴንሽን ያለው ያየሁትን ባል ሲለቀስ ያየሁት አሁን እንዳልከው ግዳያና ላይ ሌሎችም ወለጋ ውስጥ ያየሁት ብዙ ነገር አለ። አማራ ክልል ላይ አሁን እየታያለው ቀጦርነት እኮ ምን አልቆም ያየን ነው አምባ ሞት አሁን ቀሎብን ለኛ እንትን ሆናል ጠበል የሚረጭ ወይም ደግሞ የሰው ልጅ ቀጠማ ሆኗል ተረፍርፎ ስናየው ቀጠማ ውጭ ሆነን በጣም ዲታችድ ሆነንና እና እሱን ስለማውቅ እነሱ ጋ ነው ልቤ እነሱ ጋ ነው አይኔ እነሱ ላይ ነው እነሱን የሚጠቅም ነገር ነው ብዬ እስካመንኩበት ድረስ ማንኛውም የውጭ ሀገር ስደተኛም ሆነ ማንኛውም ሰው መጥቶ የሚያደርጋቸው የተለያዩ አክሮባቲክ የሆኑ መገለባበጦች ለኔ ከመጤፍም አልቆጥርም። እኔ ደግሞ ሰው አከብራለሁኝ በጣም ነው የምወደው ሰው የሰው ልጅ ወዳለሁ ሲጨምር ምንድን በፍቅር ወዳለሁ እንዳለው ሰውዬ እኔ በጣም ሰው ወዳለሁ። ግን የምፈራውና የሆነ ወይኔ አልተቀበለኝም እንዲ ታውቃለህ እንግዲህ አንተ ስለምታውቅ ነው በፊትም እንደዛ የተደራጀ ነገር ባለበት ሰዎች ተከባብረው አንቱ በሚባልበት ቦታ ገብቼ እንዴት አድርጌ ቻሌንጅ አድርግ እንደነበረ ታውቃለህ። እኔ ሰውንም አከብረው በሰውነቱ ነው ሀሳቡን ደግሞ እሞግተዋለሁ ውጥር አድርጌ ነው የምሞግተው አሳምነኝና ከዛ ከኋላ ቆሜ ይዋጋሉ ይታገልላሉ አብሬ ቆማለሁ። ልታሳምነኝ የማትፈልግ አፍንህኝ አስጨንቀህኝ አስፈራርተህኝ አንተ እንዲሆን ብለህ በልጠህ እዛ ጋር የምትሄድ ከሆነ በሀሳብ ካልበለጥከኝ ግን አልፋታህም እና የስራው ባህሪ ነው ለእኔ ይሄ ነው ወይ ዝም ነው የምለው ከተናገርኩ ደግሞ ያመንኩበትን እውነት ነው የምለውን ለድሃ ለህዝቤ ለምስኪኑ ድምፅ ለሌለው ሁሉ የፖለቲካ አራጋቢ ሁሉ የጦር አራጋቢ ሁሉ የመንግስት አራጋቢ በሆነበት ድምፅ ያጣ ህዝብ አለኝ ድምፁ አንድና አንድ ነው ይቁምልኝ ይሄ ተኩስ ይቁምልኝ መገደል ይቁምልኝ ታፍኜ ብር መዘረፍ ይቁምልኝ በየኬላው መታረድ እንዴ ፕሌን ቲኬት ገዝቶ መሄድ አይችልም ይሄ ህዝብ በመኪና መንቀሳቀስ አልቻለም መነገድ መውጣት መግባት አልቻለም ነው ጥፋተኛው እንትና ነው ይለኛል መጥቶ ይቁም እያልኩኝ ያለሁትን ለምን አታስቆም እንትናን አስቁም ወይለፈንት ነው ወቦን አስቁም ፋኑን አስቁም መንግስትን አስቁም ምናስቆመው ሁሉንም ነው መሳሪያ የታጠቀው ሁሉ ከህዝባችን ላይ ተኩስ አቁመው በሐሳብ በመክክር ይፍታ ጥያቄዎቻቸው ይመለሱላቸው ከመንግስት የበለጠ ይጠበቃል ከሁሉም ይልቅ ከፋኑም ከኦላም ከማንም ይልቅ ከመንግስት የበለጠ ይጠበቃል ለምን መንግስት ነው አትልቁ ኃይል እጁ ላይ ያለው የኤክስቴት አፓራተስ እጁ ላይ ያለው ታንኩ ባንኩ ድሮኑ ሁሉ ነገር እጁ ላይ ያለው መንግስት ነው ትልቅ ካፒታል ያለው ትልቅ እንጠብቅበታለን ይሄ ማለት ግን ከመንግስት ስለምንጠብቅ ከሌሎቹ ምንም አይጠበቅም እነሱ እንደፈለጉት ራምፐንትሊ የሚፈልጉትን ያድርጉ እንደፈለጉ ይንቀሳቀሱ መንግስትን እኛ እጁን ወደኋላ እንያዝላቸው መስሎ የሚታያቸውም ደግሞ ትክክል አይደለም አንዱን እጁን ይዘን ሌላውን ማስመታት አይደለም አላማችን ሁለቱንም እጃቸውን መያዝ ነው የምንፈልገው ከህዝባችን ላይ እጃቸውን ይሰብስቡልን ሁሉንም ኃይሎች የሚዋጉ ኃይሎች የሚጋጩ ኃይሎች ሌላ ቦታ ማርስ ላይ ሄደው አይደለም የሚዋጉት ህዝባችን ጭንቅላት ላይ ቆሞ እዛ የተቸገረችው ደና በልታ እንኳን አንድ ቀን በልታ ደስ ብሏት ናፕ አድርጋ ማታውቀ ለሊት ተነስታ እስከ ለሊት ድረስ የምትሰራ ደሃዋ እናት መቀነት ሆዷ ላይ አንጀቷ ላይ ቆሞ ነው የሚዋጉት ለፖለቲካ ሐሳብ ለፍላጎት ለጥያቄ እና ሁለቱንም ነው ማስቆመው ሁለቱንም ነው እናስቆመው አይ አትችሉ ምንም አይደላችሁ ምናምን ካላችሁ ምን ጨነቃችሁ እንደዛ ከሆነ ንቃችሁ ተውን እስቲ ታያላችሁ ይሄ ህዝብ እንደ ህዝብ ንቃችሁ የምትተውት አይደለም እኛ ጦርነት የምንፈልግ አይደለን በጥብጥ የምንፈልግ አይደለንም ማለት መጥፎ ነገር ተደርጎ መወራት የለበት ቲሸርት ለብሰን ዝም ብለን ተመሳስለን ወጥተን ተመሳሳይ ድምጽ አሰምተን ተመሳሳይ ምልክት አሳይተን ያውቃሉ የሚያውቁ ያውቃሉ ፖለቲካውን የሚመሩት መንግስትም ሌሎችም አካላት ያውቃሉ አንድ የሆነ ቀን ይሰሙናል ነውን ይሰሙናል እሄንን ነው መንፈልገው ነምበር 1 አድርገን ምን ሄደው ሃሽታግ 1 ኖ ዋር ሞዴሬተሮች እስቲ ጻፉልን ወይ ፒን አድርጉት ከቻላችሁ ሃሽታግ 1 ባይ ዘ ወይ ሃሽታግ ራሱ እንደ ነምበር ምን እንጠቀምበታለን አይደል ሃሽታግ አንዳንድ ጊዜ ሃሽታግ 1 ስታደርጉ እኮ ነምበር 1 ማለት ነውና ሃሽታግ 1 ኖ ዋር ብለን የተነሳንበት ምክንያት የህዝባችን አንደኛና ቀዳሚ ፍላጎት ትልቁ ፍላጎታችን ጦርነት ይቁም ነው ዲሞክራሲን እንፈልጋለን እኩልነትን እንፈልጋለን በሄድንበት ቦታ በሰላም ወተመግ ብዙ ነገር እንፈልጋለን ከሁሉ በፊት ግን እናቶቻችን ልጆቻችን የሚፈልጉት ኖ ዋር ነው there it is ኖ ዋር ጦርነት አቁሙ በምክክር ይፈታ በንግግር ይፈታ ጥያቄዎቻችሁ የህዝብ ጥያቄ ከሆኑ የህዝብን ፍላጎት አማከሉ ሆነው ይቀርቡ የህዝብ ፍላጎት ዛሬ ከምንም ነገር ይልቅ ሞት መገዳደል ጦርነት ያብቃ ነው የሚለው መንግስት ይሄንን ጆሮ ይሰጣል ወደደም ጠላ መንግስት ይሄንን ጆሮ ይሰጣል
እኛ እንደ ህዝብ سنቆም መንግስት የማይሰማን ከሆነን እኔ በጣም እገረማለሁ የመጀመሪያው ህዝብ ነው ምን ሆነው አንድ ሆኖ ቆሞ ህዝብ መንግስት ያልሰማ የታጠቁ ኃይሎች ይሰሙናል እነሱ ያዙት መሳሪያ እኛን ገሎ መጨረስ የሚችል አይደለም እኛንም ያስፈራራ አይደለም እንደ ህዝብ ከቆምን ማንንም የማይሰማን የለም ኢንተርናሽናል ኮሚኒቲ ይሰማናል የታጠቁ ኃይሎች ይሰሙናል መንግስት ይሰማናል ወደ መፍትሄ ገፍተን እናመጣቸዋለን እና በፖለቲካ ሰክረው ከገቡበት እንትናቸው ጭንቅላታቸውን አሽዋ ውስጥ ቀብረው ቀና ማለት የፈሩ ሰጎኖችም ደግሞ መጨረሻ ላይ ይደርሳሉ ማይቀር እኮ ነው ሁሉም ህዝብ ሲያዩ የሆነ ሰዓት ላይ እንደማያዋጣ ሲያውቁ ነኝ በበዛበት በፈሰሰበት በኩል የሚሄዱ ናቸውና አልኩባዮች ስለሆኑ ደግሞ ነገ እንደውም ቀድመው እኔ ነኝ እኮ መጀመሪያ ነው ዋር ያልኩት ቢሏቸውም ይችላሉ ዛሬ እንደዚህ ፐርሲኪዩት ሊያደርጉ የሚያወቅሩ ሰዎች ስለዚህ don't worry about them ታይላ ወጥቷል ግሬት አማራ ኔትወርክ ደስ የሚል አይደለም ያስገን አይ ቲንክ ያንተ ሐሳብ ሁሉንም ገዥ ነው ሁላችንም ሊያድን የሚችል ነው ምንም የተወሰነ ሊት ቢሆንም የሚያዋጣው መንገድ ይሄ ነው ይሄ ሀገርን ይታደጋል የሀገር ኢኮኖሚን ይታደጋል ዳሃው ማህበረሰብ ይታደጋል ምክንያቱም በጦርነት ውስጥ የሚሞተው የሚጎዳው ዳሃው ማህበረሰብ ነው ተጎጂዋ ይዳን እናት ነችና ሰዎች ሰፖርት የሚያደርገው ነው በፈጣሪም አይ ቲንክ በጣም ጥሩ ሪዋርድ የምታገኝበት ነው ብዬ ነው የማስበው አፕሪሼት ግን በተወሰነ ሌት አድርጓል ሶ እንዳልከው አሁን ጦርነት መቆም አለበት ትልቁን ኃላፊነት መውሰድ ያለበት ብዬ የማስበው መንግስት ነው ምክንያቱም አሁን እንደምታዩ የአንድ ሀገር እንደዚህ አይነት ክራይሲስ ውስጥ ገባ ትልቁን ኃላፊነት የሚወስደው መንግስት ነው በቅርቡ እንኳን ማየት እንችላለን እስራኤል ውስጥ ለተፈጠረው ነገር ለምሳሌ ሞሳድ የነበረበትን ኃላፊነት እስራኤል ላይ ሐማስ እንደዛ አይነት ጥቃት አድርሷል ተብሎ ሲታሰብ ናታኒው ነው 70% የእስራኤል ህዝብ ይህን ነገር ቀድሞ ሊከላከል ይገባ ነበር እና ኃላፊነቱን አልተወጣም የሀገሪቱ መንግስት ብሎ በዚህ ደረጃ ላይ የሚተቸውና ሶ እንደኔ አሁንም እንደው ፌር ነው ብለን የምናስብ ከሆነ ትናንትና ኢትዮጵያ ውስጥ የነበሩት ጦርነቶች አስፈላጊ አልነበሩም ብዙ ዋጋ አስከፍለውናል ብለን የምናስብ ከሆነ አማራ ክልል ላይ እየተደረገ ያለው ነገር ሁሉም ኦሮሚያም ላይ ኦፍኮርስ ሸዋ አካባቢ ላይ ምናምን አማራ ሙሉ ለሙሉ ላይ የሚደረገውን ጦርነት ሁሉም ሰው ሊቃወሙ ይገባል። ምክንያቱም መከላከያ የሀገር ዳር ድንበርን ማስጠበቅ ነው ኃላፊነቱ እንጂ ከተማ ውስጥ ገብቶ ያንን ማህበረሰብ በከባድ መሳሪያ ማሸበር ፌር ነው ብዬ አላስብም። በተለይ ደግሞ መንግስት ትልቁን ይሄ ኮሌትራል ዳሜጅ የሚባለው በጦርነቱ ስታደርግ የአንድ ሀገር በጣም ጥበበኛ ነው የምትለው በውትድርና ሳይንሱ በጣም የተመሰገነ ነው የምትለው አይደለም ህዝብ ላይ ሌላ የጠላት ሀገር እንኳን ጦርነት ስታደርግ ኮሌትራል ዳሜጅ በደንብ ጥንቃቄ ማድረግ አለበት። አሁን መንግስት እያደረገ ያለው ታጣቂ ሊኖር ይችላል አማራ ክልል ውስጥ ፋኖ የያዘው ነገር ትክክል ነው በብዙዎች ዘንድ ብዙዎች ባይቀበሉትም ግን አሁን እየተጎዱ ያሉትኝ ንጹሐን ናቸው። ለምሳሌ እኔ ባለፈው ድሮን ስትራክ ነበረ እኔ እያለፍኩ ነበረ እዛኔ በብዙ የተጎዱት ንጹሐኖች ናቸው። ምንድነው ታጣቂዎቹን መተው አለ ከዛ የተወሰኑ ታጣቂዎች ተመቱ እነዛን ከተወሰነ ጊዜ በኋላ ንጹሐኖች ሄደው ለመቅበር እንትን ሲሉ ብዙ ያው እንግዲህ ማህበረሰባችንን ካልቸሩ እንደሚታወቀው ሬሳ ሲታይ በብዙ ሆኖ በማስ ሆኖ ነው መቅበር የሚፈልገው እና እዛ ላይ ተጠሮ ብዙ ሰዎች ሞተዋል። ሰው ይሄ መንግስት ኮሌትራል ዳሜጅ የሚባለውን በደንብ አላጤነበትም እና ይህንን ማህበረሰብ መታደግ ኦሮሞ እንደ ሰፊ ኦሮሞ ህዝብ በታሪኩ እንግዲህ የአማራ ህዝብ አሁን ትልቁን እርዳታ እየጠየቀ ነው ብዬ ነው የማስበው። ምክንያቱም በጣም በብዙ ዘርፍ ያልደረው ይገባል ድምፅ በመሆን አሁን ሀገሪቱ ላይ ያሳለፈው እንግዲህ በሁለት ዓመት ጦርነት ብዙ ዲስትራክሽን ነበረ፣ ብዙ ሉቲንግ ነበረ፣ ሉቲንግ ፊዚካል አቢዩዝ ቪክቲምስ ብዙ ነገሮች ሆስፒታሎች በጣም ብዙ ወድመዋል ምናምና ይሄ ጦርነት ዲዘርቭ የሚያደርገውም ክልል አልነበረም። አሁን በጣም ብዙ አካባቢ በተለይ ኖርዝ ወሎ ከሰቆጣ ጀምሮ እስከ ላስታ ምናምን ያለው በረሃብ እንትን እያለ ነው እየተቀጣ ነው ምናምና
ሶ እንግዲህ እንደ ኢትዮጵያ ትልቁ መሳራችን የነበረው ምንድነው ብዙ ነገሮች ተነስተዋል ብዙ ተብሏል ተወርቷል በጣም ብዙ የተሳተ ናሬሽኖች ለህብረተሰቡ ተነግረው ተሰብኮ እንደ ሀገር የቆየነበት አንዱ ትልቁ የሆነ ሶሻል ካፒታል አለን የሶሻል ካፒታላችን ሀገር እንዳትፈርስ ትልቁን ሚና ተጫውቷል ብዬ ነው የማስበው እኔና አሁንም ይሄ ነገር እንደመጨረሻው እንዳይሟጣት እንደው ልንከባከበው ይገባል ሶ ይሄን ነገር ማድረግ የሚቻለው ደግሞ እንዳንታ አይነትና ሌሎች ብዙ ኦሮሞዎች መንግስት ያደርጋ ያለው ነገር ከመረገፍ ይልቅ ሊቃወሙት ይገባል ባይኔ በየማስበው ያንተ ሐሳብ በጣም ገዢ ነው እንግዲህ ምክንያቱም በብዙዎች ዘንድ ተላት ይችላል ያንተ አሰብከውታች አሉትን የደሃን እናቷን እናትን ልጇን የምታጣውን እናት በድህነት በምግብ በማጣት የምትሰቃየውን እናት አስበስ ከሄድክ ድረስ ብዙ ዋጋ ላይ ያስከፍል ይችላል ግን አዘኝ ደግሞ አሸናፊ የምትሆነው አንተ ነው ምለው ግን እኔ ይሄ ነገር በጣም ሌት ሆኗል ቢሆንም ግን ከማርፈድ ከመቅረት የሚሻል ነገር ነው ሰፖርት ያደረጉት ሐሳብ ነው እንደ ሀገር ሶሻል ካፒታላችን የመጨረሻ እንዳይፈርስ አሁንም ደግሞ ይሄ ጉዲታ ቀደም ያነሳው ሐሳብ ይቻለው ሰምቻለሁ እሱ ምንድነው እቺን ሀገር በአማራ ቅርጽ ለተሰራች ሀገር እና አይነት ታሪክሽኖች ለኛ አስፈልጊ ነው ብዬ ማለት ምክንያቱም አሁን ሀገሪቱን እየመረተ ያለው በበላይነት ያለው ኦሮሞ ነው ሰው አላፊነቱን የኦሮሞ ህዝብ ሳይሆን ከኦሮሞ አብራኮች ወጡ ናቸው ግን ለኦሮሞ አንድም ነገር መጥቀማቸው አሁን ያለው ፖለቲካ ኦሮሞን በጣም ይጎዳ ለኦሮሞ ህዝብ ምንም ጥቅም መስጠት ማይችል ምናልባት በስሩ ውስጥ ያሉ ምናልባት በስልጣን ባገዛዙ የተወሰነ ቼን ያላቸው እነሱን መጥቀም ይችላል ሊሆን ይችላል ግን ሁሉንም ኢትዮጵያ ያገለለ ኦሮሞንም ማትግሬውንም አማራውንም በጣም ብዙውንም ይጎዳ ነው እኔ አንድ በጣም ካነሳው ነገር ያደነኩት ነገር ምንድነው ከሌሎች ኦሮሞዎች አልሰማሁት ካንተ የሰማሁት በጣም እጅግ ገረመኝ ነገር እኔ ታዘብኩት ነገር አለ አንድ ኢትዮጵያዊ ቪዛ አግኝቶ ወደ ውጭ ለመሄድ ሲል 250 ሺህ 300 ሺህ እስከ 600 ሺህ ብር ድረስ የሚጠየቅበት ሁሉ አለና which is በሀገሪ በጣም ተስፋ ያቆረጥኩበት የነገር በየቦታው ስንሄድ አፈናለ አንድ ድሃ ቤተሰቦቹን መጠወር የሚችል ተዘዋውሮ የሰራ የዕለት ጉርሱን እንትን ማለት የሚችል 1 ሚሊዮን የታገተ የሚጠየቅበት ይሄ ነገር መንግስት ሊያስቆመው ይገባል ብዙ ኦሮሞዎችም ደግሞ ይህን ሊቃወሙት ይገባል ብዬ ነው የማስበው ምክንያቱም እኔ አንድ ኤምባሲ እዚህ ኢትዮጵያ ውስጥ ያለ ኤምባሲ እንደ ሀገር ነው የአንድን ሀገር ወክሎ ነው የሚቀመጠው እዚህ እና የሀገር አምኖብኝ ቪዛ ሲሰጠኝ እኔ የኢትዮጵያ መንግስት ፍቃድ ሊሰጠኝ ይገባል የማልፍበትን ያን ሀገር እጄ ጎብኝቼ ዋትኤቨር ልቅርም ምንምን ጎጄ የምመጣበትን ፍቃድ ኢትዮጵያ መንግስት ሊሰጠኝ ይገባል ግን እዚህ ጋር ላይ በጣም ሙስናው በጣም ተንሰራፍቶ የሰው ልጅ በጣም ተማሮ በሀገሩ ተስፋ ቆርጦ ነው ያለው እና አይ ቲንክ ሁላችንም እንደው ህሊና ካለን ስፔሻሊ እንዳንተ አይነት ሰዎች ይህንን ነገር ልናስቆም ይገባል ብዬ ነው የማስበው ምክንያቱም ታይም ኢዝ ኦልዌይስ ኢን ኮይንሳይድ ነው ነገ ብዙ ነገር ይመጣብናል አሁን የምንዘራው ስራ ሁላችንም የምናጭደው ዛሬ የዘራነውን ዘር ነውና ለዚህ ጥንቃቄ ልናደርግ ይገባል ነው ጦርነት ለሁሉም አስፈላጊ አይደለም ትናንትና በትግራይ ወንድሞቻችን አይተናል ምንም ትርፉ የሀገር ኢኮኖሚ መውደም ነው ኢትዮጵያ ሀገርን መረከብ የሚችል ወጣቶችን ህይወት መቅጠፍ ነው ሌላ ምንም እናተርፈው የምንችለው ነገር የለም ከጦርነት ግን ይህን ነገር በዋናነት እኔ ብዙ ኦሮሞዎች ሲደግፉት አይዋለሁ እና ለምንድን ነው መቃወም ማንችለው ኢትዮጵያ ውስጥ አንዱ ትልቁ ችግር ምንድን ነው ለመንግስትም ለሌሎችም ዲክታተር ለሆኑ መንግስቶች ትልቁን ሚና የሚጫወትላቸው በህብረተሰብ ተማር በአንድ ደቂቃ ሁለት ደቂቃ ውስጥ ሰብሰብ ብታደርገዋል ሀሳብህን ለአንድ እንድታደርግ ብዬ ኦኬ ያ ሶ ምንድነው የምችለው እኔ ለምሳሌ አንድ አማራ ኦሮሞ ውስጥ የሚፈጠረው ነገር እኔ ሊያመኝ ይገባል አማራ ውስጥ የሚፈጠረው አንድ ኦሮሞ ሊያመው ይገባል ትግራይ ውስጥ ለሚፈጠረው አንዱ ትግራይ አማራ ወይም ኦሮሞ ይህን ነገር በደንብ ሊያመው ይገባል ሶ በዚህ መንገድ ዲክታተር የሆኑ መንግስቶችንም መንግስትን መቀነስ እንችላለን ምክንያቱም መንግስት የህብረተሰቡን ስነልቦና እያየ ነው
የፖለቲካ እንትኑን መጫወት የሚችለው እና ሁላችንንም እንደ ክልል እንደ ህዝብ እንደ ኢትዮጵያ ህዝብ ችግር ውስጥ ሲገባ የዛን ችግር ተካፋይ ልንሆን ይገባል። የህመሙን ንሻል እናደረግለት ይገባል። ቁስሉን ባይነኝ እኔ ቲንክ ስላበዛሁ በጣም ይቅርታ። ያና ሁ አላበዛህም፣ እንደው ሰብሰብ እንድታደረግ ታይም ማኔጅመንት የረዳው ነው እንጂ አላበዛህም። ጥሩ ሀሳቦች ነው ያነሳው። እንዳልከው የምዝበራና የህገ ወጥነት መጠቀሚያ እንዲሆን ብሔርተኝነትን መፍቀድ የብሔር ጥያቄዎች ኦፍኮርስ ከአንተ ካለህበት ከራስህ ከብሔር ካለህበት ከመጣህበት ብሔር አንጻር የሌላው ብሔር ጥያቄዎች ምንድን ናቸው?